የጎረቤት ፍቅር ተርጓሚ ጌታቸው መኮንን አሰን ተራኪ የሰይነሽ ልጅ እንከን ከተሰኘው እነተኛ የፍቅርና የተዳር ታሪኮች መድብል ውስጥ የተወሰደ የጎረቤት ፍቅር እነተኛ የፍቅር ታሪክ ወይዘሮ ዋሪል ባለቤት ሚስተር ዋልተር ከህይወት ከተለዩ ለው አድሯል። ወይዘሮ ዋሪልም በባለቤታቸው መሞት ጥፍ ድርብ የሆነ ችግር ተደራርቦባቸዋል። ወፍ እንኳን ዝር የማይልበትን ያን የመሰለውን የተንጣለለ ግቢያቸውን እንኳን እንዳለ ጠብቀውና አስከብረው መያዝ ስለማይቻላቸው የግድ ወደ ሆስቴልነት በመቀየር ያከራዩ መኖር ከጀመሩ ጥቂት አመታት አለፉ። የወይዘሮ ሆስቴል ባላራት ማዘን ሆኖ ከላይ እስከታች የተገነባው በመርጥ ድንጋይ በመሆኑ ከዘመናዊ ቪላዎች የማይተናነስና ጉብታ ላይ የተንጣለለና የማንንም አይነ ከሩቅ የሚስብ ነው። የቤቱም ውስጣዊ ድርጅት እንዲሁ እንደውጪው ያማረና በጣም ምቹ የሆነ ነው። የሆስቴሉ አስተዳደር ደንብ ደግሞ ወዲያ ወዲህ የማያላውስ ጠበቅ ያለ ቢመስልም ተከራዮች በዘልማድ አክብረው የሚጠብቁት ለይስሙላ የተዘጋጀ መሆኑን የሆስቴሉ ተጠቃሚዎች ውለው አድረው ስለተገነዘቡት በዚህ የሚሳቀቁ አልነበረም። እንዲሁም ዘመናዊ ወይዘሮ ኤልሲ ዋርሊ ሰፋ ያለ አመለካከት ስላላቸውና ወጋት ባቂም ባለመሆናቸው ተከራዮቻቸውን የቤቱን ህግ እንዲያከብሩ ተጽዕኖ የሚያደርጉና የሚያስጨንቁ አልነበሩም። በአንጻሩ ግን ተከራዮቻቸውን የሚንከባከቡና ሽቁጥቁጥ ወይዘሮ ነበሩ። ሆስቴላቸው ከየትኛውም አካባቢ የተሻለ እንዲሆንላቸውና ግቢውም እንዲያምርላቸው ዘወትር በማጽዳትና ሌሎች አገልግሎቶችም በጥራትና በብቃት እንዲቀርቡላቸው ልዩ የሆነና ከፍተኛ ጥረት ያደርጋሉ። በዚህ አይነት መስተንግዶና እንክብካቤ የሚኖሩት ተከራዮችም በበኩላቸው ለወጡት የቤቱ ደንቦች ሁሉ ተገዥ ሆነው በጥንቃቄ ይኖሩ ነበር። እንዲያውም እንደግላቸው መኖሪያ ቤት ሁሉም ስለሚቆጥሩት በበኩላቸው ለቤቱም ሆነ ለወይዘሮዋ የሚሰጡት ክብርና የሚያደርጉት እንክብካቤ ከፍተኛ በመሆኑ ሆስቴሉን የበለጠ ተወዳጅ እንዲሆን አደረገው። በዚያ ሆስቴል ለመግባት መቻል ደግሞ ምን ያህል አስቸጋሪ እንደሆነ መገመት ባያዳግትም ስቴፋኒ ብራድሊ ግን ጥሩ ድልና አጋጣሚ ገጥሟት የሆስቴሉ አንዷ ተከራይ ለመሆን ችላለች። ወደ ሆስቴሉ እንደገባችም የተረከበችውን ክፍል በር ከዘጋች በኋላ በዝግታ የክፍሏን ስፋትና ምቾት፣ የተነጠፈላትን ማራኪ ምንጣፍ፣ በመስኮት የተዘረጋውን አይን የሚስብ መጋረጃ እየተዘዋወረች በመመልከት አድናቆቷን አስተጋባች። ስቴፋኒ ከቤተሰቦቿ የጥገኝነት ህይወት ተለይታ ራሷን የቻለች የግል ህይወት ለመምራት በድፍረት ወደ ሎንዶን ስታመራ ምን እንደሚጥብቃት ማጤኑ አቀረም። እንዲያውም የግል ህይወቷን በተሳካ ሁኔታ ለመምራት የምትችል መሆኑን ለቤተሰቦቿ ያስረዳችና ለዚህም ከፍተኛ ጉጉት ያላት በመሆኗ አላማዋን ለወላጆቿ በማስረዳት ለማሳመን እንኳን 6 ወራት የፈጀ ዘመቻና ትግል አድርጋለች። ለአላማዋ መሳካትና ውል መያዝ መሰረት ሆና ያገኘቻት የቺኑ ክፍል በመሆኑ፣ በሌላ በኩል ደግሞ የቺኑ ክፍል የአላማዋ የመጨረሻ መቋጠሪያ አይነት አድርጋ ቆጥራታለች። ክፍሏን ባንድ በኩል መጠለያ ጫካ ሆናላታለች። በሌላ ጋ በኩል ደግሞ የተያዘችው ትግል ከማትጋፋው ባለጋራ ጋር በመሆኑ የሚጠበቅባትን ያህል ልበ ሙሉና ጠንካራ ሴት ሆና ትግሉን ለመጋፈጥ አልቻለችም። በእርግጥ ስቴፋኒ ወደ ሎንዶን በመምጣቷ ብዙ ድሎችና የተደላደሉ የኑሮ በረከቶች አምልጧታል። የቤተሰቦቿ መኖሪያ ቤት በነፋሻማና በሚያምር አካባቢ የተንጣለለ ቪላ ብቻ ሳይሆን ህይወቷን የምትመራው በቤተሰቦቿ ትከሻ በመሆኑ ያላንዳች ድካም እንደ ልብ ወጥቶ መግባት፣ መብላትና መጠጣት እንዲሁም መዝናናት ቀላል ነገር አልነበረም። በዚህ ህይወት ላይ ያለች ደግሞ በአንድ የህግ አማካሪ ድርጅት ውስጥ ምን የመሰለ ስራ አግኝታ ይህን እድል ትተዋለች። እጅግ በርካታ የሀገሯ ወንዶች ከስቴፋኒ ላይ አይናቸውን ጥለው ቁም ስቅሏን ሲያሳዩት ለአንደኛቸውም ዋጋ ባለመስጠት ችላ ብላ ትታቸዋለች። የእርሷ ልብ ለአንዳቸውም እንኳን ታዛዥ ሆኖ አላገኘችውም። ቀስ በቀስ ግን ሁኔታዎቹን መመርመርና ማገናዘብ ስትጀምር ጊዜዋ እያለፈ መሄዱን ማጤን ጀመረች። በዚህም ምክንያት በፍርሃት ተውጣ ምን ማድረግ እንደሚኖርባት ራሷን ትመረምር ጀመር። ለመሆኑ ስቴፋኒ ያን በመሰለ በተሽቆጠቆጠ መኖሪያ ቤት በቤተሰቦቿ ድካምና ትከሻ ያለምንም ድካምና ችግር እንደ ልቧ የምትመረው ኑሯን፣ ስፍር ቁጥር የሌላቸው አድናቂዎች ቁም ስቅሏን የሚያሳጧትን አካባቢዋን እርግፍ አድርጋትታ የሎንዶንን የብቸኝነት ትግልና የባይቷር ህይወት ለመምራት
እንዴት አሰኛት? ለመሆኑ ይህ በጤና ይሆን ወይስ ላንድ ላልታወቀ ጀግና አድሏት ይሆን? ይሄን ሌላው ቀርቶ ራሷ እንኳን የማታውቁ ጉዳይ ነው። በዚህ አይነት ሁኔታ አካባቢዋን እርግፍ አድርጋ ጥላ ሎንዶን የገባችው ስቴፋኒ ድምጽ አልባ በሆነ ፉጨት እያዘመች ሆስቴሉ የተለጠፉትን ደንቦች ታነብገባች። ባዝ ከተዘረዘሩት ደንቦች መካከል ትኩረትና ስሜቷ የተሰበሰበው ግን በቁጥር 3 እና 4 ላይ ብቻ ነበር። እነሱም ሶስተኛ ወይዘሮ ዋርሌ ለዩ ፈቃድ ካልሰጡ በስተቀር ከክፍል ውስጥ ተቃራኒ ጾታ ማስተናገድ ፈጽሞ አይቻልም። አራተኛ ከሌሊቱ 5 ሰዓት ካለፈ ምንም አይነት ጩኸት ማሰማት አይቻልም የሚሉት ነበሩ። ኒ ደንቦች ምንም አይነት ገደብ ከሌለበት የግል መኖሪያ ቤት አንጻር ሲታዩ የሚከብዱና በነጻ ህይወት ላይ ተጽኖ ሊያድርጉ የሚችሉ መሆናቸውን ለመረዳት በመቻሉ አዘግነናት። ከእንግዲህ ምን አይነት ቁጥጥር የበዛበት ህይወት እንደምትኖር ሁሉ የሚያስገነዝብ በመሆኑ ካለችበት ቁማ በሐሳብ ባህር ተዋጠች። ስቲፋኒ ሌሎችንም ሁኔታዎች እንዲሁ ተዘዋውራ ከተመለከተች በኋላ ከፍተኛ ድካም ስለተሰማት ባህር ያልጋ ልብስ በተሽቆጠቆጠው አልጋ ላይ ሄዳ ዘፍ ብላ ተጋደመች። ያን የመሰለ ኑሮ ጥዬ ትልቅ ችግር ወዳለበት የብቸኝነት ኑሮ መጣሁኝ ያለች ለመጋረጃው ታወጋለትም ጀመር። የታላቁን ከተማ የሎንዶንን ህይወት በእንዲህ አይነቱ የተወሳሰበ ጅምር መጀመሯን በደንብ ተረዳች። በህልሟም ሆነ በእውኗ ይታያት የነበረው የነጻነት ጉዳይም በእንዲህ አይነቱ ሁኔታ የታፈነ መሰላት። ተኝታም በእግሮቿን ሰላዎቿን በማተረማመስ በእጆቿ ያልጋ ልብሷን በማመሰቃቀል ትራሷን በራሷ በመጫን ጭንቀቷን ለመወጣት መወራጨት ሁሉ ጀመረች። በዚያች በአዲስ ኑሮ መጀመሪያ ምሽት ሐሳብ ከላዩ ላይ በቀላሉ ሊራገፍላት አልቻለም። በመጨነቅና በመጠበብ የመጀመሪያዋን ሌሊት ማሳለፏም እያሳዘናት ተንሰቅስቃ ማልቀስም ጀመረች። ስቲፋኒ በዚህ አይነት ሁኔታ ተረብሻ ብቻዋን ስትሰቃይ የመኝታ ክፍሏ በራፍ ተቆረቆረ። የሌሊት ልብሷን በቅርቢያ አመቻችታ ለብሳ ማን ነው ያለች ገና ወደ መኝታ ክፍሏ ሳትገባ የሆስቴሉን ደህንነት በሚገባ የተጠበቀ መሆኑን ስለተረዳች በርግጥ ምንም አይነት ስጋትና ጭንቀት አላደረባትም። እኔ ዋርሌ ነኝ ስቲፋኒ፣ ላይሽ መጥቼ ነው ክፈች የሚል ድምጽ ወዲያውኑ ተሰማ። ስቲፋኒ ለአንዳንድ የክፍሉ ደንቦች ተገዣ ሎንኪዮን በሚል ጥርጣሬ በሩን ከፈተች። ወይዘሮ አርሌ በጣም የሚያማምሩ የሻይ ስኒዎችና አንድ ሳሙሉ ብስኩቶችና የኬክ ቁርጥራጮችን ይዘውላት ስለመጡ በመስጋናና በአድናቆት ተቀበለቻቸው። በላይዋ ላይ የሰፈነው ትካዜና የብቸኝነት መንፈስም ባንዴ ተራገፈላት። ወዲያውም በደስታና በፈገግታ ስሜት አሰናበተቻቸው። እርሳቸውም ቀጠል አድርገው የቤቱ ስርዓትና ደንብ እንዳያሰጋሽ በማለት ያበረከትኩልሽ ገጸ በረከት በመሆኑ ሁሉንም ለራስሽ አድርጊያቸው አሏት። አይናቸውንም ከበሩ ላይ ወደ ተለጠፈው ደንብ ዞር በማድረግ የሆስቴሉን ደንብ በሚገባ እንዳነበብሽው አውቃለሁ። ምናልባት በልብሽ ስለ አንዳንዶች ደንቦች ጉዳይ አሰላስልሽ ይሆናል፣ ስለ አስፈሪነታቸውም ተጠራጥረሽ ይሆናል። እንዲሁ አለቅጥ ውሃ ቀጠን አይነት ነገር ብለሽ አስበሽም ይሆናል። የሆነ ሆኖ ይህ ደንብ ለ24ኛው የአኬሽያ መንገድ የሚበዛበት ያለመሆኑ ውለሽ ስታድሪ ስለምትገነዘቢው የሚያሳስብና የሚያሰጋ አይደለም በማለት አጽናኗት። በብቸኝነቷ ምንም አይነት ቅሬታ ሊሰማት እንደማይገባና ዘወትር የማይነጠሏት መሆኗን እያባበሉ አስረዷት። ስቲፋኒ አዲሱን ህይወት በአዲስ መንፈስ እየመራች ስትሄድ ቀስ በቀስ ወይዘሮ አርሌ ያስረዷት ሁሉ ነገር ትክክል መሆኑ ይገባት ጀመር። የያዘችውም አዲስ ሥራ በጣም አድካሚ በመሆኑ በቀኑ መጨረሻ ላይ ወገቧን ለማሳረፍ ወደ ማረፊያዋ ስታመራ የሚታያት ሁሉ የወይዘሮዋ ግሩም ምግብና በክፍሏም ያለ ችግር በጸጥታ የማረፉ ጉዳይ ነበር። ስለሆነም የወይዘሮዋን ሆስቴል ከመጠን በላይ እየወደደችው መምጣት ጀመረች። ሆስቴሉ ያለው የምግብ ቤት ግድግዳ ቀለም ክሬም ሲሆን፣ እዚሁ ክፍል ደግሞ ተጋሪዎች በግል ለየብቻ የሚጠቀሙባቸው ጠረጴዛዎች ተደርድረውበት ይታያል። የዚህ አይነት ሁኔታ በሆስቴሉ እነማን እንደሚኖሩ ለመረዳት የሚረዳ ከመሆኑም በላይ የሆስቴሉን ነዋሪዎችን በቀላሉ ለማወቅ ስለሚያስችል ስቴፋኒም በሆስቴሉ መኖር በጀመረች በሳምንቷ በሆስቴሉ አብረዋት የሚኖሩትን አብዛኛዎቹን አወቀች። ከነዋሪዎቹ መካከል አንደኛው በጥሮታ የተገለለ ሻለቃ ሲሆን ከሁኔታው በግቢው በፈረሶች ውድድር አይነት የተቀመጠ ይመስላል። እርሱም ነዋሪው ሁሉ ባለፈና ባገደመ ቁጥር ሁኔታውን መከታተልና ማጥናት ይወዳል። ስቲፋኒም ባለፈችና ባገደመች ቁጥር በእርሷ ላይ ያለው እንዳድናቆት በተለያዩ ፍጭቶችና ድምጾች ያሰማት ነበር። ይህ ሁኔታ ለስቲፋኒ እንግዳና አስደንጋጭ በመሆኑ በቀላሉ የምትገምተው አልሆነባትም። በመሆኑም በዚህ መልኩ ምን እንደሚበጃት ማውጣትና ማውረድ አልቀረም። ከምግብ ጠረጴዛው አጠገብ ባለው ጠረጴዛ ደግሞ አዘውትራ የምትቀመጠው ወይዘሪት ፍራይን ስትሆን
ስራይን ባንድ ተልክ መለስተኛ ሁለተኛ ደረጃ ተቀላይ ትምርት ቤት ርዕሰ መምህር በመሆን የምትሰራለች። ይቺ ወይዘሮ ወደ 24ኛው አኬሺያ ጎዳና የመጣችው ከ5 አመት በፊት ሲሆን አመጣጧም በትምርት ቤቱ በመምህርነት ለማገልገል ነበር። ፍራይን ሌላው ቀርቶ የምትታስተምራቸውን ተማሪዎች እንኳን አይኗን ሞልታ ለማየት የምትቸገር ስለነበረች በትምርት ቤቱ የምትታወቀው አንገቷን የደፋችና አይናፋር በመሆኗ ነበር። ሌላዋ የዚሁ ሬስቶራንት ተገልጋይ ወይዘሮ ላያል ቶምኪንስ ነች። ላያል ዝንጥ ያለችና ምንጊዜም ቢሆን ራሷን ጥላ ለመታየት የማትወድ ሽሙንሙን ወይዘሮ ነች። በተለይ በሽሙን ቀሚስ ተሽሙንሙናና ከሩቅ በሚጣሩ ግሩም ሽቱ አካሏን ረጅታ ስትቀርብ የማይደስት ወንድም ሴትም አልነበረም። ሁሉም ከርሷ የዘመኑ ፋሽንና ያለባበስ ጥበብ ለመማርም ሆነ ለማወቅ ጓጓል። በምታደርገውም ጥንቃቄ የተሞላበት እንቅስቃሴና ወደር የሌለው ትህትና ተወዳጅነትን አትርፋለች። ስቲፋኒ እኒህንና ሌሎችን የሬስቶራንቱን ተጠቃሚዎች በቅርብ ለማየትና ለመተዋወቅ ቢቻላትም በጣም በሚገርም ሁኔታ አጠገቧ ባለው ጠረጴዛ የሚመገበውን ሰው ለብዙ ቀናት ያህል ልታየውና ልታውቀው አልቻለችም ነበር። ውላ እያደረች ስትሄድ ግን ከበርካታው የሬስቶራንቱ ተጠቃሚዎች ጋር ለመወያየት ሁሉ በመቻሏ አጠገቧ ባለው ጠረጴዛ የሚገለገለው በሬስቶራንቱ ፎቅ ተከራይቶ የሚኖረውና ስሙም ሲሞን ድሬው መባሉን ደረሰችበት። እርሷም የምትኖረው በፎቁ ስለሆነ በተለይ የእርሷን ባኞ ቤት የሚጋራ ተርዞ መሆኑንም አረጋገጠች። ለብዙ ቀናት ያህል በባኞው ሌላ ተጋሪ ሰው ያለ መኖሩን ብትጠራጠርም ማንነቱን ግን ለይታ አላወቀችውም ነበር። እንዲያውም ወንድ መሆኑን ልትለየው የቻለችው በአንዳንድ ትርፍራፊ የባኞ ቤት የወንድ ቅባቶችና ሳሙናዎች እንጂ በሽታና በሌላ ምልክት አልነበረም። አንዳንድ ሴቶችም የወንድ የባኞ ቤት ቅባቶችና ሳሙናዎችን ስለሚጠቀሙ ምናልባት ሴት ልትሆንም ትችላለች የሚል ግምት ነበራት። በሳምንቱ መጨረሻ ላይ ምናልባት አንዳንድ በቤት የሚያስውል ጉዳይ አጋጥሞት ካልተገኘ በስተቀር ሰውየው በሬስቶራንቱ የሚያደርጋቸውን እንቅስቃሴዎች በሙሉ ሌሊት አጠናቆ ማልዶ እንደሚወጣ እያደር ተረዳች። ሲሞን ድሬው ጸሐፊ ይመስላል። አንዳንድ ጸሐፍት ለሚያዘጋጇቸው ጽሑፎች ጸጥታ የሰፈነበት አካባቢና ጊዜ ስለሚመርጡ እርሱም እንደነሱ ሌሊቱን ለዚሁ ለሥነ ጽሑፍ ሥራው የመረጠና በዚሁ ሰዓት የሚሠራ በመሆኑ የሥነ ጽሑፍ ሥራውን አዘውትሮ የሚያካሄደው ሌሊቱን ነው። ስቲፋኒ እንደተለመደው በሥራ የደከመው ሰውነቷን ካዝናናች በኋላ በአልጋዋ ላይ ተጋድማ በወቅታዊ ችግሯ ላይ ያሉትን ሁኔታዎች ጣሪያና ግድግዳውን በማማተር ማሰላሰል ጀመረች። በህሊኗ ይታያት የነበረ ሁሉ የአሁኑን የብቸኝነትና የምንነቷን ኑሮ ሁኔታ ፍርጥርጥ አድርጎ አጋለጥባት። ኑሮዋ ፍሬ አልባና ባዶ ቅል ሆኖ መቅረቱን አጤነች። ወደ ቢሮዋ ስትደርስም የምታሳልፈው ህይወት እንዲሁ በመኝታ ክፍሏ ከምታሳልፈው ብዙ ያልተለየ ነበር። ከቢሮዋ ብዙ ስህተቶችን ትፈጽማለች። ይህን እንደተገነዘበች ደግሞ ከስህተት ለመታረም ትጥራለች። ስለዚህ በመጣር በመሳሳትና በማረም የቀን የሥራ ህይወቷን ማሳልፍ ያዘች። እንዲህ እየሆነም ህይወት ጊዜውን ይቆጥር ጀመር። የኑሮ አቦጊዳ ሲያያዝ የመጣው ሁኔታ በቤተሰቧ ስር ከነበረችበት ፈጽሞ የተለየ መሆኑም ውሎ አድሮ በሚገባ ይገባት ጀመር። ቀኑ ሙሉ በስራና በረምት የዳሸቀውን አእምሯን ተሸክማ ወደ ወይዘሮ ዋርሊ ሬስቶራንት ስትገባ የሚቀራት ነገር ቢኖር ራቷን መብላትና መተኛት ብቻ ነበር። በመኝቷ የሚኖራት የመንፈስ ጭንቀት ራሱን የቻለ ሸክም ስለነበር የቀኑን የሥራ ድካም አሳንሳ ስለማታየው በመኝቷ ጉዳይ ብዙም አትረካም። ህይወት ግን የዚህ አይነት ገጽታ ብቻ በመጎናጸፏ መራራ ልትሆንባት እንደምትችል ስጋት ማሳደሯ አልቀረም። በአንድ ዕለት የማታው ውሏ እንደተለመደው ድካም ስለተሰማት በተለይ ሰውነቷን ለማፍታታት ስትል ከባኞ ቤት ተዘፍዝፋ መሸች። በዚህ ሁኔታ ላይ ያለችም እንቅልፍ ይዟት ጭልጥ አለ። በእርግጥ በዚያ ብትቀጥል ከመጥፎ አደጋ ላይ በወደቀች ነበር። ነገር ግን በዚያ አስጊ ሁኔታ ላይ እንዳለች በሩን በኃይል የሚደበድብና የስድብ ውርጅብኝ የሚያወርድ የወንድ ድምፅ አባንናት። ስትነቃም ምን ነው እህት፣ ባኞ ቤት ላይ የምትዘፈዘፊው ለአመታት ነው እንዴ? የሚል ድምፅ ተሰማት። ስቴፋኒ ይህንን ድምፅ እንደሰማች የሌሊቱ ጀግና ይሆናል በማለት አሰበች። በአስቸኳይ እንደ ሁኔታዋ መልስ መስጠት የሚገባት መልስ ሰጠችው። ስቴፋኒ ፈጽሞ አይፈረድባትም ነበር። በመጀመሪያ ነገር ከእንቅልፏ ባነነች እንጂ በደንብ አልነቃችም። በሁለተኛ ደረጃ እርቃኗን የነበረች ከመሆኑም በላይ የፕላስቲክ ቆብ ደፍቶ ባኞ ማድረግ ደግሞ ነውርና አሳፋሪ ነበር። ታዲያ ይህን ሁሉ አጠናቃ በእጅ መታጠቢያው ላይ የውስጥ ትጥቋን በመርሳት በአስቸኳይ ፎጧን ተከናንባ ፋታ ከሌለው ድንፋታ ራሷን ነፃ ልታወጣ ወደ ክፍሏ ፈትለክ ብላ ገባች። ረስታ የሄደቻቸው ልብሶች ከ10 ደቂቃዎች በኋላ በመኝታ ቤቷ በር እጀታ ላይ ያለ አንዳች ሉኝታ ተንጠልጥለው
ያዘሉትን ውሃ ያንጠባጠቡ ኑሮ ወደ መኝታ ክፍሏ ውሃው ኮለል ብሎ ሲገባ ታያት። መንጉድ መጣ ብላ በሯን ስትከፍት እጀታውን ከውስጥ በመንካቷ የተዘፈዘፈው ጨርቅ እንቦጭ ብሎ ሲወድቅ አስደነገጣት። ስቲፋኒ የሚስተር ሲሞን ድሪዮን ትዕግስት አልባነትና የሉኝታ ቢስነት በዚያች ምሽት በተፈጠረ ሁኔታ ምክንያት ተገንዝባ አይኑን እንኳን ሳታየው በልቧ የጥላቻ ቂም አበቀለች። ሲሞንም በበኩሉ ለዘወትር ለውጥ በማያሳየው ህይወቱ እየተማረረና ውጤት አልባ ሆኖ እየተሰማው ኑሮውን ማንኳሰስና መጠላት ጀመረ። የሥነ ጽሑፍ ፍቅሩም ሆነ ፍላጎቱ በሚደርስበት የብቸኝነት ስሜት ምክንያት እየጠፋ ሄደ። በያዘው ሥራ ላይም ትኩረት ሰጥቶ በተበታተነ ሐሳብ ይዋለልና ይዋዥቅ ጀመር። ሐሳቡም ፈጽሞ ከአንድ ቦታ ላይ ለማሰባሰብ ተሳነው። ይህ ሁሉ ችግር ሊፈጠርበት የቻለው ግን ሌላም ራሱን የቻለ ዋና ምክንያት በመከሰቱ ነበር። ያም ዋና ምክንያት እንዲሁ በቀላሉ የሚታይ አልነበረም። እርሱ ፎቅ ጎን የምትኖረው ቆንጂት በብቸኝነት ያን የመሰለ ውበት ተጎናጽፋ መኖሯ ስላሳሰበውና ትኩረቱን ስለሳበው ነበር። ከዚች ቆንጂት ጋር የጋራ ባኞ እንዳላቸው ያወቀውም በዚያችኑ ምሽት ሁኔታ ስለነበር ትኩረትና ሐሳቡን ማነጣጠር የጀመረው ከዚያችው ምሽት ማግስት ጀምሮ ነበር። በዚህ አይነት ሁኔታ ሁለት ሳምንታት አለፉ። በእነዚህ ሳምንታት አንደኛው ስለሌለው ከማሰብ በስተቀር አልተያዩም ነበር። በሌላ ምሽት ግን ሁለቱም በአንድነት የሚጠቀሙበትን ደረጃ ለማለፍ ሲደርሱ ፊት ለፊት ተገናኙ። ስቴፋኒ በሐሳቧ ከቀረጸችው ሰው ፈጽሞ የተለየ አይነት ሆኖ ስላገኘችው እዚያው ያለችበት ፈዛ ቀረች። በአንጎሏ የባኞ ቤቷ ተናጋሪ ይሆናል ብላ የገመተችው የራስ ቅሎ በጣም ትልቅና የእንቁላል ቅርጽ ያለው ቀልድ የማያውቅ ገታራ እንዲሁም ችኮ ምሁር አድርጋ ነበር። በአንጻሩ ግን እርሱ ዘለግ ብሎ ከደረቱ ሰፋ ያለ ፀጉሩ ቢጫና ጥቅልል የሚል ብሩህ ሰማያዊ አይኖች ያሉት በአጠቃላይ የሚስብና የደስደስ ያለው ወጣት ወንድ ሆኖ አገኘችው። በግምቷና በግልጽ ባየችው መካከል ያለውንም ልዩነት ለማጤን እንዲቻላት በመገረም አፍጣት መለከተው ጀመር። እርሱም እንደሷም በመደናገጥና በመገረም ምነው አሁንም የረሳሽው ነገር አለ እንዴ ሲላት አፉ መንቀሳቀሱን እንጂ ምን እንዳለ እንኳን ከልብ አላዳመጠችውም ነበር። በዚህ አይነት ሁኔታ መለያየታቸው ግን ይባስ ስቴፋኒን አበሳጨ። እንዲያውም የሰነዘራቸው ቃላት ማታ በአእምሮ መጥቶ እየተመላለሰባት ሲቆጠቁጣትና ሲያበሳጫት አመሸ። በአዲሱ ስቴፋኒ ኑሮ የመሰል አጋጣሚ ተደነቀረ። ስታወጣና ስታወርድ የነበረው የጭንቀትና የብቸኝነት ሐሳብ ከዚህ በተለየ ክስተት ተተካ። የሆነው ሆኖ አንድ የሚያስረሳ ነገር በማግስቱ በመከሰቱ ይህንም እርግፍ አድርጋቶቹ የሕይወት አጋጣሚ የማያመጣው ነገር የለምና ከደራሲው በህልም የዋዠቀ መዳፍ አውጥቶ በጁስቲን ላንስበሪ መዳፍ ስር ጣላት። እድሜ ልኳን በሐሳቧ የቀረጸችውና ታሰላስለው የነበረው ፍቅረኛ በምህታታዊ ኃይል ዱብ ያለላት መሰላት። በነገሩና በአጋጣሚው ከመጠን በላይ ከመደሰቷ የተነሳ እንደ ህልም ሆኖ ይሰማት ነበር። እንዲያውም የጁስቲንን እውነተኛነት መጠራጠር ሁሉ ጀመረች። ጁስቲንን ያየችው 20 የሚሆኑ አድመኞች በግቢው መናሪያ አካባቢ ባደረጉት የተቃውሞ ሰላማዊ ሰልፍ መካከል ሆኖ ነበር። ይህ እይታ ብቻ የባኞ ቤት ተጋሪዋን ጸሐፊ ባንዴ እንድትረሰው አስገደዳት። ስቴፋኒ በእርግጥ ተማሪዎች ለምን ተቃውሞ በማቅረብ ላይ እንደነበሩ ለማወቅ ያደረገችው ጥረት አልነበረም። ይህ ደግሞ ለእርሷ ደንታ የሚሰጣት ጉዳይም አልነበረም። በዚያን ጊዜ እርሷ ያተኮረችው ከአንድ ነገር ላይ ብቻ ነበር። ከተፈጠረችበት ጀምሮ ትመኝ የነበረው መልክና አቋም አማልቶ ከተገኘ ወጣት ላይ። ከዚያን ዕለት ጀምሮ ይህን ወጣት ለመተዋወቅ ብዙ አጋጣሚዎችና ሁኔታዎችን መቃኘቱ አልቀረም። ለዚህም ጥሩ አጋጣሚ የሆነላት አብሯት ከሚሰሩት ጸሐፊዎች መካከል አንዱ በሚገባ ያውቀው ስለነበር እርሱን አስተዋወቃት። ከተዋወቁ አንድ ሳምንት ባልሞላ ጊዜ ውስጥም በጣም መቀራረብና አብረው መውጣጣት ጀመሩ። በተደጋጋሚ እየተገናኙ የፍቅር ጨዋታዎችን በማንሳት ሁለቱም በፍቅር ዓለም ተዋጡ። ጁስቴም ባልገመተውና ባልተጠራጠረ ሁኔታ በስቴፋኒ ፍቅር ተነደፈ። ስቴፋኒም ከጎኗ እንደዛው መኖሩን አወቀች። ጭንቀትና ብሶቷን የጁስቴንን ሁኔታና ፍቅር በማሰላሰል ለወጠችው። በሁለቱ መካከል የተፈጠረው ፍቅር እያደረ እየተጠናከረ ሲሄድ ጁስቲን አልፎ አልፎ ወደ መኖሪያ ቤቷ ይሸኛት ጀመር። በሌላ በኩል ደግሞ የወይዘሮ ዋርሊስ ሬስቶራንት ደንብ እንደ ልብ የማያንቀሳቅስ በመሆኑና ሁለቱም ግንኙነታቸው በሬስቶራንቱ በር በመገታቱ ያዝኑ ነበር። በተለይ ጁስቲን የወይዘሮ ዋርሊን ደንብ ይረግም ጀመር። እንደተለመደው ጁስቲን ስቴፋኒን አንድ ቀን ምሽት ሊሸኛት መጥቶ ሆን ብሎ የበረደው በመምሰል ጥርሶቹን እያንገጫገጨ በሚያስደንቅ ሁኔታ ይንቀጠቀጥ ጀመር። እርሷን በዛ እድሜዋና ራሷን በቻለችበት ሁኔታ ፍቅረኛዋን ወደ ቤቷ አስገብታ ሙቅ ሻይ እንኳን ለመጋበዝ ባለመቻሏ ከመጠን በላይ በሸቀች። ከዚህ በኋላ በወይዘሮ ደንብ ያላትን ተቃውሞ ማጭጎድጎድ ጀመረች። በዚያን ሌሊት በነበረው ቅዝቃዜና በጁስቲን ተማጻኝ ፊት ምክንያት ጁስቲንን በውጭ መሸኘት ስላልፈለገች ወደ መኝታ ክፍሏ ለማስገባት ዘዴ ቀየሰች። በፈጠረችው ዘዴም መሰረት
በግራቸው ጫፍ በመርገጥ ድምጽ ሳይያሰሙ ከመኝታ ቤቷ በመግባት በአጣዳፊ አንድ ሲኒ ሻይ ወይም ቡና ባጠጣው ምን ክፋት አለበት? በዚህስ ምክንያት ምን ችግር ይከሰት ይሆን? እያለች ስታወጣና ስታወርድ ጁስቲን ሰምቶ ኑሮ ቀስ ብሎ ወደ ጆሮዋ ስር ጠጋ ብሎ በማንሾካሾክ የ1974 ዓመት እኮ ነው ያላት። መቼም ጁስቲን የስቴፋኒን ልብ ከሰቀለበት አንዱ ጥበቡ የመጨረሻ ፍቅረኛና ወዳጅ መሆኑን ለመግለጽ የሚጠቀምበት ከጆሮ ስር ሆኖ የሚያንሾካሽኮ ጉዳይ ስለሆነ ስቴፋኒም ይህን ወዳለታለች። እርሱም ቢሆን ይህን ተክኖበታል። ስቴፋኒ ከዚህ ወዲያ የምታደርገው ያው እንደማንም ይዘው መግባት ብቻ በመሆኑ በሐሳቡ ተስማምተው ምንም ችግር እንዳያጋጥማቸው አድርጋ በጥንቃቄ ከመኝታ ክፍሏ ይዘው ገባች። በሌላ በኩል ደግሞ ምንም ጥንቃቄ በተሞላበት ሁኔታ ብታስገባውም ከደንቡ ውጪ በመሆኑ ክፍሏን እንኳን ጥርቅም አድርጋ ብትዘጋውም የምትጋለጥ እየመሰላት በስጋት ተዋጠች። በተለይ የሬስቶራንቱ ባለቤት ወይዘሮ አርሊ በጣም ያዝኑላትና ይንከባከቧት ስለነበር በእንዲህ አይነቱ ቅዝቃዜ ምሽት ሞቅ ያለ ነገር የያዙላት የመምጣታቸው ሁኔታ የተለመደ ስለነበር ድንገት እንደተለመደው ቢመጡ መደበቂያ ስለሌለ ስጋቷ እየባሰ ከጁስቲን ጋር ለመወያየት እንኳን ተሳናት። እርሳቸው ደግሞ ደንባቸውን የማያከብርላቸውን ሰው እንዴት እንደሚያደርጉት ከዚህ ቀደም ደህና አድርጋ የሰማችው በመሆኗ መረበሿ እውነትነት ነበረው። ቡናውን አዘገጃጅታ ስታቀርብለትም ድምፁን ዝቅ አድርጎ እንዲያወራ በተደጋጋሚ ትነግረው ነበር። እርሱም ምክሩና ማስጠንቀቂያውን ከልብ የተቀበለው መሆኑን ለመግለጽ በቀልድ መልክ ቅፍ አድርጎ በመሳም ልዩና አዲስ ሕይወት ሊዘራባት ታገላት። እንደዚያ በፍቅር ሲተሳሰቡ የነበሩ ፍቅረኛሞች በዚያ መሰል አጋጣሚና ስጋት ተያይዘው ካልጋው ላይ በመውደቅ የፍቅር ጥማታቸውን ባንዴ የጨረሱት መስሎት አቅም እስኪሳነው ድረስ እየተገለባበጠ ይሞጨሙጫት ጀመር። ስቴፋኒ ድርጊቱ በደንብ ከተፈጸመ በኋላ በመደንገጥ ከው ብላ ቀረች። ያ የምታውቀው ጁስቲን አልመሰላት። ደስ ደስ የሚለው ገጽታውና ለስላሳና ትናንሽ ክንፈሮቹ ለዚያ ያጡ መሰላት። ጉልበቱን የሚተማመን ድንጋይ ራስ አይነት ሆነባት። እንደዚያ አረግቶ የመጣው ስሜት ባሳየው ጥድፊያ ባንዴ የስሜት አልባ ሆኖ ማሸሸ። በመጀመሪያ በድንገት እየተጠመጠመባት ለማላቀቅ ሞክራ አልሆነላትም ነበር። በዚህ አይነት ድንገተኛ ትግል ላይ ያለችም ይባስ ብሎ ከፍተኛ ኃይል በመጠቀም እየጨመደደ ሞጨሞጫት። እርሷም የምታላቀው አይነት ስላልነበረ አደጋ የደረሰባት ያላስጨነቃት እንጂ በአዲስ ኑሯ ልዩ ሕይወት የዘራባት ሆኖ አላገኘችውም። እርሱ ደግሞ የዚህ አይነት ጭንቀትና ጥላቻ ማሳየቷ ለእርሱ አውቃ በመሽኮርመምና በማፈር የምታደርገው ድርጊት እንጂ የምሬትና የጥላቻ ስላልመሰለው አይነ ጥላ ለመክፈፍ ይብሱን በመታገል አስጨንቃት። እርሷ ግን በሁኔታው ከመጠን በላይ በመበሳጨትና ፍጽሞ በአእምሯም ያላሰበችበትና ያልጠበቀችው ነገር በመሆኑ ድንጋጤዋና ፍርሃቷ እየጨመረ ሄደ። በዚህም ሁኔታ ሊለቃት ባለመቻሉ የወይዘሮ ዋርሌ የሬስቶራንት ደንብ ቁጥር 3ና 4 ሲያግዳት እሪቷን ትለቀው ጀመር። ስቴፋኒ ሁሉ ነገር በጥንቃቄና በብላት ለማከናወን የምትወድ በመሆኗ በአንድ ጉዳይ ምንም ያህል ልቧ ቢማረክም የሚዋከብ ነገር አትወድም። እንዲህ አይነት ሁኔታ የሚያስጨንቃትና የሚያስጠላት ብቻ ሳይሆን ያስፈራታል። ይህንንም ለጁስቲን ለማስረዳት እንኳን እድል አላገኘችም። ጁስቲን ደግሞ ሁሉ ነገር በጉልበት የሚሳካ ስለመሰለው ሁለቱ በስሜት ያጠናከሩትን ፍቅር በአካላዊ ግዝፈትና አስገድዶ በመሳምና በወሲብ የሚያጠናክረው መስሎት ተሳሳተ። ይህንኑ ስህተቱንም በቶሎ ሊያጠነው አልቻለም። ስቴፋኒ ባስጨነቃት ፊልሚያ እየታገለች የምታስመውን የሪታ ድምፅ በከፍተኛ ደረጃ ተያይዘው ሳለች ሲሞን ድሬው ደግሞ የሥነ ጽሑፍ ሥራው መስመር አልይዝልህ ብሎትና አስቸግሮት በእርጋታ የሥነ ጽሑፍ ፍላጎቱንና ስሜቱን ለማስተካከል ወተት ፍለጋ ወደ ወጥ ቤት ሄዶ በመመለስ ላይ ነበር። ይህንን ልዩ ድምፅም ከወጣቷ ክፍል እንደሰማ በሁኔታው በመገረምና በመደንገጥ ወደ ወጣቷ ክፍል ትኩረቱን አሰባሰበ። የራሱንም ጉዳይ እርግፍ አድርጎ ትቶ በመኝታ ቤቱ ቁጥር 5 ደጃፍ ላይ በመቆም ከውስጥ በመደረግ ላይ ያለውን እንግዳ የሆነ ሁኔታ በተመስጦ ያዳምጥ ጀመር። በክፍሏም ከፍተኛ የሆነ ችግር እየደረሰባት ያለ መሆኑን የሚገልጽ የጭንቀት ድምፅ ሰማ። እርሱም አንዳንድ ጊዜ በሰው ችግርና ጭንቀት ላይ መድረስ አስፈላጊ ሆኖ ስለተሰማው አንድ እርምጃ ለመውሰድ ፈለገ። በዚህም ምክንያት በሩን በርግዶ ጭንቀት ወደምታሰማበት ልጅ ክፍል ገባ። መቼውንም ቢሆን ሊዘነገው የማይችል ትሪ ፊት ለፊት ተደቀነበት። ስቴፋኒም በዚህ ሁኔታ ከመጠን በላይ ከመደናገጧ የተነሳ ትንፋሽ አጥሮባት እየተጨናነቀች እንደምንም ታግላ በሲሞን ጀርባ ሮጣ ከተጠለለች በኋላ ከዚህ አሳፋሪ ድርጊት ስላዳና ታመሰግነችው። ሁኔታዋ በበረሃ ላይ ተጥሎ በሞት አፋፍ ላይ የሚገኝ ሰው በድንገት ውሃ የቋጠረ ለም ቦታ ሲያገኝ የሚሆነውን ይመስል ነበር። ጁስቲን ግን በአንጻሩ በተፈጠረ ሁኔታ ባለመደሰቱ
عين بموتات يسيمونن سفيت كشاب ما شجر يجيمت فوق على توشن بمسنزر يسير باتنا يا وردات جمر هني تاو بزيلين دالم بتأمس دنجاتي هنا هني تاي تفترو يويزرو وارلي كبار الرمامد كروكوس يسمان بير بزين جزي يسيمون بمسكر رمبلاتنا كل طفنا أسرنا كي درجي سيفتهم ستيفاني برادلي دنجات إيه بتدبالك بتعدنا قط ملكة ونبر سيمونيم بهلنيا نديتلي بنبرو جستين تكشالي الجنب ما صرف كفار جو فكتو نيات التو ككفلو يزو توتو لي كدرجو ترزلي سيدرسو ويزرو وارلي غار في تلفيت قدامو رسوم يوتاتون برچوكو ودالي كفو بمادرك اندامنا مش ويزرو وارلي وتتو شو تالو ويزاري تشجرس لاك قاتمات سردات نباري كويوت كالبوالا ودى جستين زور بمالتم يهي متايو تنگريم لمير تنستو نبر يمرمر سرين تمستو سياتنا سلنبر ممشتون الاستاوسنوم بمالت كتنقر بوالا لسانو يتزقون جستينن ودبرو يرقاق فشينيو ويزارو هارلي تياكي بازل استيت بستيفاني تكشالي اشاكبو ولو منقر دهنانون مبيت بلو تيكوات سوام من دمن بلا ملس كسطة چاچو بوالا ويزارو هارلي اقوارتو تنسراتشون لمجرس ودمتو بتملسو استيفانيم بالغوالا يمين كتاكتا قروان بمزرقات تكامتا يسيمون مملس بقوقوت تطبق نبر رسوم من قدون اندشنيو لمنجر وديو تملسو بروانا مكوكوا يوتات برچكون بچون ديازة يبهارك الامبالا چوينوچو تكبلو بكسك ازاستيت يتملكتات ما بيت بتاما ازنالو قادنياشن بالسلطان مستنگدو اندهد بالا مادرگي ازنالو مرچاش سبچان دالوانا دمو تسفادر قالو قالات بوالا يراسوان استساسب سات قلزلت ويزارو وارلي تابلا شبشي يغازو مرجاش اندهونش عصر چاچوالو يمننا مهانيو اندهينات اندهونو يمن اگرش ساتشو يا وطاچو يدن بكتروش سوست النارات اندهيناتو چن بالاگي سوچ ياسو قدالو لازيه منو خوان بلن ماكوري اللبن لو دفتو بنگر واسه بيبت بمالت سي مكرات خود بسوا تاينو چو انبا گرسو لقصو تنان نقات ارسوم بوني تو آبه مازن دانا مارلش انده بمالت سزگات بتمون لابتونيتا تيقات استيفانيم راسوان بما وزاوز اي لا دهن الناتيس من مارونكم ده هاني نقرقن دهينة قد زاري ما تهي درس بنيال بيال تبقكم نبر بهلمي مونة بوني دفرنيال بيال أسبكم وني تو بتا من قدانيو نبين لنقروس بدن بسو يون علاقكم قالت جو بوالا بزو تناغرا راسوان لاغول تزبت لالما قالت مسغانا لسيموني يا قرب جاسنا بتجو ستيفاني يجوستين لانسبري بزيانة فتنتنا ونيتا بيو توست بلج بلو درقم مالت درسوها يا لمبسلون يمي عملاكت تمرتون واغن يجو يمي لجلنا تعملكاكتوان ان التلوت عدرقات نسا يوت اللي ممرات ينبرات وسط ايو سميت ودك جايت اندي اللوت انا اندي كسم ررتوال كزيم بوالا تقوهنا سرا وداد بمهن سروان ببانكو وسط تاكنا ونجمر بميدن كونيتا كسروالي لا يمي اس دستات نگر اندالي اللي مقنزم بچاسايون تاس مسكرم جمر يوتوان بندياينة تنرو بميازوا براسوا متمامن جمرج برود قتم بسرو أغنيج كواننا صافيوش مكاكل قوادنيوش وان سلاف الراج يما برغن نيو نتايو تيجي سفا كميروم ليلا كدامينا ودوچم للغي ليو پروغراموش دانس يبدن ويجيتنا مساسلوت يتابو بات جمر بمساراتو قطرين نتوا غنا يالك قاتم بمهنونا يهم بسرو أكبابي بالو سوچ برن بسلة تستوالة يانتان روندوش يموك تماتشون لماركا سيلو كرسواغار لمجوات بلوم لموتا سيت أيقوات بيوغان نتناك النت بتمول لابتا ملكاكت تياكي اچون بتت نات هستنا قرن بر ونو من اگر اچو بزوم سلم مايت امات ندامت ات اچو تشنيا اچو جمر بزي اينا تازما ميام گنو ينت لمفتر يم مايت چال مونون بمگن زبوا بت عام تبس اچن بر ونوم تسفاس هات تقورت لرسوا يتدق سلات ندام ينور بمگمت بت گست متبابك جمرج ولا ستا درنا يوغان نتو ايك الربيه دا قطرم ينگاقو ينبرو توندوج قطر ايك النسيدة يام بك اللالو مقبابا سلالهون اللا تنبر سيان نقا قروات وو بيهونو تارنگواري اينو جوا فققتا سلم ما يساي واجو انديهم يالمك قبلوا ككمفروا كبابي سلم من نبب وندو جو دفرو لي قروات بلوهم لي طيقوات هالتجالات جوم كزياد شاسك ايامي وهم ما سفاري مشت والاقن كزي منغار منم ماينت قنن ينا تالفت داروم اندان ديهم يميتيا يوتبا قات امي نبر يام سيمون سلمي صفو مصاف كاسات تاميو غار مككر لما درق كاتارو بمينو ربط وقتنا بتالمدو بمقب ساعت كمقب بيت بميقانا ينبت جزي بچانب بر ولاتو سوو جيمينو روت بتاليا يو عالم بمهنو يميق قنانيا جو مدرقان برم ونوم كولاتوم بيقلات جو مارتم اندو يليلو ننقس قاسي بكر بكتات تلب بر
دنگتم كتغنانيو تهتنا بتمولو اقوان فققتا بتمولا بتو نيتا سلام تايلو اقوط عالو عندان ديم غصم بونو قالات سلاجير ملو اقوط يويا يالو تاريا كزيا ويييت والا هلتوم يتمقبو تننقوان بول ماستاو سياكتا اتشو نبر يميقر مونكر ينزي خلصوش قرر يمياسن يقنن ينتنا هونيتا كويزارو إلسي وارلي ليو اينو جلا ملتوم نبر ينم هونيتا وچن طولو يمات ينشلو تاچون بيان داندو تربزو چلسر ايالو بميزو عور بطوكت عمقولاتشو بطرف قزيه سرايس قنين لاتشو ليو قنيت نبر عرقيتوا كاكبتو تلمد عند نگر كالت درقة بقرو چگرن دمي فتر ترتو بقيلت لماس كمت كتف اللقم بتالي ساتشو عطبكو كتكرايو چاچو مهل بليو اين بميايو عطشو بسيمونا بستيفاني مكاكل يارهون قجتن ده فتر باتشو ساقتو بمادوات ونيتاوني كتاتلو نبر ستيفاني يدس دس يالاتنا كولوم تقبابين دمونو عمدن مقرانا بك اني لمي كمتو تقور بيتوچوا فققتا بتملاب بتاقوان سلامتا ستتت سيمون ريو ودالب بتاق تاجاقن فتسما زور رماتل مونواني كنزبالو مرسوم من دزيوس كان ناكاتيو بات اغبون دليل لچادرگو مكترونن يهم بغلس اندي تايي مادرگون تازبوت ويزرواغن بولتو اتاتوش مكاكل يالون يوست الوست مساساب بدن بتررتوال بچا يازاچو يدرو دابو جزيونو باچو گرر تسنجي توبتال ويزرويتو بنگرو بمكورقور لبچاچو بنديت بماغرم رلي توسنوال كروم تسفاساي قورتو يهولتون فكر لما فندات تاتكو تنسو بزيهم وديو ملامتو چاچون اندو باندو لي مكيس جمرو بزيه مسارت ليالي تبالتشو ويزرو لامتات ماكبر ياقو عرطاچون يلدت بال اندت تاستا وستدرگو قبجاه تزگاد جلات رگيتوام لياندانو تكراي بر بمانقواقوات يقبجاه كاردوچن بمادلنا زگجتو بشامپاني اندين بشبش بمادرگ كفتنيا تساتفوا برقتتو نگرگن ينسيمون مكرارب اندو تنو تالون اللحچوم شامپانيو ميرگاو تتن يال يال سرعي مسيل هلتو تاتو چنقوان لين نگاق گرو کرتو عالتيا يوم عرو جيتوا بزيم تشنفو عالقروم يه تغلاچو عالم ساکاتو تناچو کشفو باچو عالمالت بالمونو للازر يفترو يام بميكت لوقن ياتبو اللاچو لبسو چاد راشتو بمي ملسو اللاچو گزي ياساساتو مسلو كرسو لبسوچ مكاكل عدیس يگزون شراب بما قلاقل سي ستوات برسو لبسوچ مكاكل دمو عرنگواري شميزوان قلاقلو بيامي تاغبي تاچو هسكمتو اللاچو ملامتون بغل لاچو لبالبيتو لمملس يتاقلو عاند گنون ينتن ديفتر لمادرق نبر هونوم يمال سرام ولتون مغنوش تساستو يمتو باچو لبسوچ تتنا بتمو اللاسر جيزوف ماستو شوشگار ويزرو عدسكي لاي تاكمتو قويو هچو بزيو اكتارو جيتوا كفيتو يالغب باچو سلمس سلاچو بتامتنا دودو باچو عاند قدامي كسات والا عاند يالتلم بزيان الات بشاي متاچا وقت ويزارو وارلينا ليلو چولت تكريوش وچي لامير زننت بلونا لبابسو سيوتو قرامي النوج ببورنيولي مكايدون قباية ويزارو فراين لمكافل كوستيلو ستال نبرچم بزيان الات ياون دتا لمدو اسمون ريو دكام اللم بلو تفتو نبر ويزارو وارلي استيفاني لمكاسكاس يازواتن شاي يتاتو وداجي قربا يلش زاري ماتا نيهم من انشرا شربات مشت بمونوا تتانش لنيتنو مالوات كتكت دك اكاوش بالا مچم لراسش رات اقراربش مگرس ያቀተሽም ድንገት ብትወጭም የፊት ለፊቱን በር መቆለፍ እንዳትረሺ በማለት በሴት ወይዘሮ አካይድ እየተንጎራደዱ አስጠነቀቋት ወደ በሩም እንደደረሱ ቆማሉና የመመለሻ ሰዓታችን 5 ሰዓት ይሆናል ግን ብቻሽን መቅረቱ ጭር ይልብሽ ይሆን ሲሏት ስቲፋኒ ብቻሽን አሉ በማለት ረጃጅም የአይንቀንዶቿን ይያርገበገበች ጠይቀቻቸው ወይዘሮም ከልብ ነገሩ የቆረቆራቸው በማስመሰልና ራሳቸውን በማጓዛውስ የወር ሁለተኛው የቀዳሜ ሳምንት በመሆኑ ሚስተር ድሬው ለረፍት ወደ ቤተሰቦች የሚሄድበት ሳምንት መሆኑ ነው ብቻኝነት የሚሰማሽ ከሆነ ንቀረልሽ በማለት አባብሏት ስቲፋኒ ፈጽሞ ስሜት እንደማይሰጣትና ብቻዋን ብትቀርም የማትጨነቅ መሆኑን አረጋግጠችላቸው እጇን በማውለብለብም ሸኘቻቸው በእውነትም ስሜት አልሰጣትም ነበር አጋጣሚው ግን እንግዳና አስቂኝ ሆነባት ብቸኝነቱም ተሰማት በተለይ ከበላያ መኝታ ቤት የነበረው ሲሞን አለመኖሩ ከነከናት ያለፈው ለሊት እንኳን ሲጽፍ ነበር ያደረው በዚያን ሰዓት ደሞ ድካሙን ለማውጣት የሚተኛበት ሰዓት ነበር ወይዘሮ ኤልሲ ዋርል ከጥሩ ውጪ እንደደረሱ ያስቆሙትን ባለ ታክሲ ስላስጠበቁ ይቅርታ እየጠየቁ ተሳፍረው ሄዱ ወይዘሮዋ በማያገባቸው ነገር ውስጥ ገብተው በመጨነቃቸው ልብ ልባቸውንም ቅራላቸው በዚያን ዕለት ሲሞን ወደ ቤተሰቡ እንደሚሄድ ገምተው ነበር ነገር ግን ሲሞን ያላመሉ በዚያች ሳምንት ብቻ ወደ ቤተሰቦቹ አልሄደም ታዲያ ወይዘሮዋ
ይህን አጋጣሚ በመጠቀም እሷን እንደዋሸዋት ለርሱም ስቴፋኒ ጓደኞቿ ጋር ሁለቱን ቀን እንደምትሄድ በዘዴ እንዲያውቅ አደረጉት። አንዴ ከጀመርኩት ልግፋበት በሚል መንፈስ ተነሳስተው ሁለት ውሸቶችን ጓሹ። ከምሽቱ 3 ሰዓት ወይም የመጀመሪያው ፊልም እንደተገባደደ ወይዘሮዋ ከነበሩበት ሲኒማ ቤት ሆነው ስልክ ደወሉ። ያም ለብልሃታቸው ያሉት ነበር። ሁለቱም የስልኩን ደወል ሲሰሙ ለማንሳት ስልኩ ጋር ሲሄዱ ሊገናኙ ይችላሉ የሚል ግምት ነበራቸው። የፈጠሩትን ብልሃት ውጤት ባይነ ህሊናቸው እየታያቸው ጥሩ ነገር ተስፋ ያደርጉ ነበር። ይህኔ የፊልም አሻጥር ቢሆን እንደውነተኛው እንደማያስቸግር በሐሳባቸው እያብሰለሰሉ መልስ ይጠብቁ ጀመር። በዚያን ጊዜ ስቲፋኒ በመኝታ ቤቷ ውስጥ ጥቃቅን ስራዎችን በማካሄድ ጊዜዋን ትገድል ነበር። ቤቱ ከወትሮ በጣም ጭር ስላለባትም ቤት ውስጥ ብቻዋን ያለች መስሏት ብቸኝነት ተሰማች። በሐሳቧ ሲሞን ድሬው እንዴትና በምን ሁኔታ ሁለቱን ቀን ከቤተሰቦቹ ጋር እንደሚያሳልፍ በማሰላሰል ሳለች እንቅልፍ ወሰዳት። በዚያን አይነት እንቅልፍ ላይ እንዳለች የስልኩ ደውል ቀሰቀሳት። የደወሉ ድምጽ መረበሻት፣ ደስ የማይል ስሜትም ማሳደረባት። አይ ምን ጣጣ ነው እያለች በመማረርም ስልኩን ለማንሳት ተነስታ የደረጃውን ግማሽ መንገድ እንዳገባደደች መብራቱ ድርግም ብሎ ጠፋባት። ድንገት ስለደነገጠች እግሯ የሚረግጥበትን ስቶ ልትወድቅ ስትል እንደምንም የደረጃውን መደገፍ ይዛ ተረፈች። ራስዋን እንደምንም አረጋግታ ሳለች ከታች በኩል ደረጃውን እያንቋቋ የሚመጣ የእግር ኮቴ ተሰማትና ተረበሸች። ድምፁ ተሰምቷት ዘወር ስትልና ቴሌፎኑ መደወሉን ሲያቆም አንዶንባት። ማንም ይሁን ማን ያን ያህል ደውሎ የሚያነሳለት ሲያጣ ማቆሙ አያስደንቅም። እንዲሁም ማንም ይሁን ባይታይና ባይታወቅም ዛታች ያለው ሰው የመጀመሪያውን ደረጃ ጨርሶ ወደ እርሷ በዚያ በሚያስፈራ ጨለማ ውስጥ እየዳሰሰ ወይንም ርምጃዋን እየተከታተለ እንደሚመጣ ገብቷታል። ስቴፋኒም የቤት ጫሟን ለማጠባበቅ ጎንበስ አለች። በሚያስገርምና አደገኛ በሆነ ሁኔታ ሚዛኗን በመሳቷ ከእጇ ምልጧት ቁልቁል በደረጃው ስር ሄዶ ሲወድቅ ውዑቷን ልትለቀው ምንም አልቀራት። በዚህን ጊዜ ሁለቱን ደረጃዎች ባንዴ በመዝለል ፍርሃት እየተርበተበተች ወደ ቤቷ ትሮጥ ጀመር። በዛኑ ጊዜም ምን አይነት ጉድ እየተፈጠረ ነው? ስቴፋኒ አንቺ ነሽ? የሚል የሲሞን ድምፅ ተሰማት። በሕይወቷ እንደዚያ የሚያጽናናና ግሩም የሆነ ድምፅ ሰምታ የምታውቅ ስላልመሰላት ዘወር ብላ ብቻ በመሄድ ተጠመጠመችበት። ለጥቂት ደቂቃዎች ተቃቅፈው መቆየታቸው በድንጋጤ የተፈጠረባትን የልብ ትርታ ሊቀንስላት አልቻለም። ግን የአሁኑ ምት ወደ ደስታ የተለወጠ ስለመሰላት ነገሩ አላስገረማትም። ሲሞንም ቀስ ብሎ ከቅፉ ካላቀቃት በኋላ ከደረጃው ላይ እንድትቀመጥ አደረጋት። የቪክቶሪያን ጊዜ ቲያትር አይመስልም? ምንድን ነው ነገሩ? የወይዘሮ ዋርል የምግብ መፍጫ ጋር ስታገል ፊውዙ ተቃጠለ መሰለኝ፣ ኤሌክትሪኩ ተቋረጠ። ታዲያ የኤሌክትሪክ መቆጣጠሪያውን ለመፈለግ ከወጥ ቤቱ መኝታ ቤቴ ሻማ ፍለጋ መምጣቴ ነበር። አንቺ ደግሞ በሌላ ነገር በጣም እንድደነግጥ አደረግሽኝ ሲላት ስቴፋኒ ሳቋን በመልቀቅ አስደነገጥሽኝ አልከኝ? ከዚህስ ድንጋጤ የምትተርፍ አይመስለኝም በማለት አሽሟጠጠችው። ነገሩን በአስቸኳይ ለማቃናት ለብዙ ጊዜ ፈዞ ሲመለከታት የነበረው ሲሞን ትኩስና ሞቃት ከንፈሯን ቅፍ ካደረጋት በኋላ ሳመው። አሁን ሐሳቤ ልታስቀይረኝ ነው በማለት ህልም ላይ እንዳለች ትቃዥ ጀመር። ሲሞን ራሱን ችሎ ከቆሙ በኋላ ለመሆኑ አንቺ እዚህ ምን ታደርጋለሽ? ወይዘሮ ዋርሊ የአኖቤል ጓደኞችሽን ልትጎበኝ ትሄዳለች አላሉኝም ነበር እንዴ? በማለት ጠይቃት። እስቴፋኒም የእኛ ወይዘሮም እኮ አንተ ወደ ቤቶች እንደምትሄድ ነግረው ነበር። ታዲያ አንተስ ብቶ ምን ታደርጋለህ? በጣም የሚገርም ነው ነገሩስ፣ ያጠራጥራል አለችው። ቴሌፎኑ ከስራቸው ጮትን ሲለቀው ሁለቱም ከነበሩበት ባነኑ። ሲሞንም ይህንን ስልክ ሁለታችንም ነው የምንመልስላቸው በማለት ትከሻዋ ላይ እጆቹን በማኖር ይዟት ወደ ቴሌፎኑ ወረዱ። ሲሞን የስልኩን እጀታ ብድግ ካደረገ በኋላ ኦ ወይዘሮ ዋርሊ የደወሉት እርስዎ መሆኑን ገምተናል ካለ በኋላ አጭር የቴሌፎን ውይይት አደረጉ። ምናልባት የወይዘሪትን ያለመሄድ ረስተውት ይሆን? ደህንነቷን ለማረጋገጥ የደወሉት ይሆን ወይስ ሌላ መልእክት ገጥሟቸው ነው በማለት አሰላሰለ። ሲሞን በለስላሳ ድምፅ ወይዘሮ ዋርሊ በጣም ግሩም ሰው ሆነውን ያገኙት። ከጥቂት ደቂቃዎች በፊት የተደወለች ስልኮ አገናኝታን አንዱ የሌለውን መኖር እንድናውቅ ረድታናለች። ምናልባትም እርስዎ ካሰቡት ተውኔት በላይ ሁኔታው በሚያስደስት ተፈጽሟል።
አንድ ሌላ ጥያቄ ልጠይቆት የቤቱ ኤሌክትሪክ መቆጣጠሪያ ሳጥኑ የት እንዳለ ቢነግሩኝ በማለት ጠየቃቸው። የጎረቤት ፍቅር ተፈጸመ። ውድ የቻናላችን ተከታታዮች የጎረቤት ፍቅር የተሰኘው የእውነተኛ ታሪክ ያደመጣችሁትን የተከታተላችሁትን ይመስል ነበር። እንዴት አገኛችሁት? እንደወደዳችሁት ባለሙሉ ተስፋ ነኝ። ማንኛችንም በየትኛውም ዘመን በየትኛው ሁኔታ በየትኛውም ጊዜና ወቅት ብንሆን የውሃ ጣጫችን በራሱ ጊዜ ይመጣል። ስለዚህ በቅን ልቦና ለፍቅር ልባችንን ክፍት እናድርግ ነው የምንለው። በቀጣይ በሌሎች ስራዎች እንገናኛለን። የሰይነሽ ልጅ ከመጀመሪያ እስከ መጨረሻ ብሬያችሁ ቆይታ አደረኩ። ለውዳጅ ዘመዶቻችሁ ቻናላችንን ሼር ያደረጋችሁ ሰብስክራይብ እንዲያደርጉ ጋብዙልን። ያንዳንዱን ቪዲዮ ላይክ ማድረጉን እንዳትረሱ። ወዳችሁ ፈቅዳችሁ ከኛ ጋር ስለሆናችሁ ከልብ እናመሰግናለን። መልካም ጊዜ።